nothing to say, Nelly. አሁን አሁን በሴቶች ላይ የሚደረጉ ጥቃቶች በርክተዋል። የዜና መረጃ አውታሮች እንኳን የሴቶችን ጥቃት ዜና መዘገብ ከጀመሩ ሰነባብቷል። ብዙ ሴቶች በፍቅረኞቻቸው እንዲሁም በማያውቃቸው ግለሰቦችም ህይወታቸው ሲያልፍ ብዙ አይተናል ተመልክተናል። ለአብነት ያክል እንኳን በባለፈው አመት ግንቦት 17 ቀን 2012 ዓ.ም ከቀኑ 11 ሰዓት አካባቢ የአራተኛ አመት ህክምና ተማሪ የነበረችው ብዙ ህልም የነበራት ተምራ ወገኖቿን ቤተሰቦቿን መርዳትን የምታስበው ሃይማኖት በዳዳ በጥቁር አንበሳ ስፔሻላይዝድ ሆስፒታል ሊዘርፍ በገባ አንድ ግለሰብ ንብረቶቿ ተዘርፈው በጩቤ ተወግታ ህይወቷ ማለፉ ይታወቃል። ክብራን ቀዳሚ ሚዲያ አድማጭ ተመልካቾቻችን ከበይሰሙኑ ደግሞ ሰብለ ንጉሴ የተባለች አንዲት ወጣት በፍቅረኛዋ መገደሏ ተሰምቷል። የዚች ልጅ አገዳደል ሁኔታ ደግሞ እጅግም ያስገርምና አሳዛኝ መንግስትም ለጉዳዩ ትኩረት እንዲሰጠው የሚያደርግ ልብን የሚሰብር ወንጀል ነው። ክብራን የቀዳሚ ሚዲያ አድማጭ ተመልካቾቻችን እኛም ይህንን ወንጀል ለሌሎች አስተማሪ ሆናል ብለን በማሰብ አዘጋጅተን ይዘንላችሁ መጥተናል። ላይክ በማድረግ እንዲሁም ሼር በማድረግ በሴቶች ላይ የሚደርሱ ጥቃቶችን እንድንከላከል በአክብሮት እንጠይቃለን። በሴቶች ላይ የሚፈጸሙ ወንጀሎች እለትለት እየጨመሩ መጥቷል። መንግስትም ለጉዳዩ የሚሰጠው ምላሽ ለዘብተኛ መሆን ወንጀሎቹ በየአመቱ በየወራቱና በየሳምንታቱ እየተደጋገሙ መጥቷል። በቅርቡ ከሰማናቸው አንጀትን የሚቆርጡ ወንጀሎች መካከልም በዚህ ሁለት ቀን ውስጥ በአርባ ምንጭ ዩኒቨርሲቲ ሁለተኛ አመት ተማሪ የነበረችው የ20 አመቷ ለጋ ወጣት ጽጌሬዳ ግርማይ አፈቅርሻለሁ በሚል ሰበብ አንድ ወጣት በጩቤ ወግቶ እንደገደላት ተሰምቷል። እንደዚህ አይነት ወንጀሎች ከለት ወደለት ጨምሯል። ዛሬም ይዘንላችሁ የመጣ ነው። በቅርቡ አንዲት ወጣት በፍቅረኛ በስለት ተወግታና ተቃጥላ መሞቷን ሰማን። ይቺ ወጣት ሰብለ ንጉሴ ትባላለች። ሰብለ ንጉሴ ለቤተሰቦቿ አራተኛ ልጅ መሆኗ ይነገራል። በጓደኛዋ በተፈጸመባት አሰቃቂ ጥቃት ለሞት የበቃች ግለሰብ ቤተሰቦቿ አራተኛ ልጅ መሆኗ ታናሽ ወንድሟ ይናገራል። መስከረም 8 1976 ዓ.ም የተወለደችው ሰብለም በቀድሞ የደቡብ ዩኒቨርሲቲ ቢዝነስ አድሚኒስትሬሽን ተመርቃም በተለያዩ ድርጅቶች ስትሰራ ቆይታለች። ህይወቷ እስኪያልፍ ድረስ በህብረት ባንክ ዋናው መስሪያ ቤት የሰው ኃይል አስተዳደር ክፍል ውስጥ በኃላፊነት ስትሰራ እንደነበር ወንድሟ ይናገራል። ሰብለ ንጉሴ ቅዳሜ ታህሳስ 30 2014 ዓ.ም ከሌሊቱ 9 ሰዓት እስከ 10 ሰዓት ባለው ጊዜ ጥቃት እንደተፈጸመባት ወንድሟ ያዕቆብ ያስታውሳል። ከወንድ ጓደኛዋ ጋር የጠባቸው መነሻ የነበረው አምሽቶ መጥቶ በር አልከፍትም የሚል እንደነበርም የሚገልጸው ያዕቆብ በቅድሚያ ፊቷን በቁልፍ በመምታት አስከትሎም በስለት በመውጋት በስተመጨረሻም ሳኒታይዘር ገላዋ ላይ አርከፍክፎ በእሳት እንዳቃጠላት ይነገራል። ይህ ለማመን የሚከብድም ለሚወዱት ለሚያፈቅሩት ሰው ከማድረግ አይደለም ማሰብ የሚከብደውን ተግባር ይህ ሰው ግን ፈጸመው። ሰብለ ሆስፒታል በነበረችበት ወቅት ይህንን ቃሏን ለሶስት የቤተሰቦቿ አባላት እንዲሁም ለፖሊስ መናገሯን ጨምሮ ተገልጿል። የኢትዮጵያ የህግ ባለሙያዎች ሴቶች ማህበር የሚዲያና ኮሙኒኬሽን አማካሪ የሆነችው ተንሳይ እንደገለጸችው ከሆነም ሰብለ ላይ የደረሰው ጉዳት ከሆስፒታል ማስረጃም ከቤተሰቦቿም እንደተረዱት የሰውነቷ 40 በመቶ ያህል እንደተቃጠለ ተሰምቷል። ሰብለ ላይ በእሳት ማቃጠል ብቻ ሳይሆን ድብደባ፣ በስለት መወጋት እንደደረሰባት መረዳቷን ከቤተሰቦቿ ጨምራ ገልጻለች። ሰብለ ሆስፒታል ከገባች እለት ጀምሮ ባሉት ተከታታይ 3 ቀናት ውስጥ
ራሷን ታውቅ እንደነበር የሚናገረው ወንድሟ ያይቆም ከዚህ በኋላ ግን ህመሙ በመበርታቱ መናገር አለመቻሏን ይናገራል። ሰብልና የወንድ ጓደኛዋ አሁን ወንጀል የተፈጸመበት ቤት ውስጥ የኖሩት 2 ወራት ከ15 ቀን ብቻ መሆኑን የሚያስታውሰው ያይቆም ሰብለ ለቤተሰቦቿ ለብቻ ተከራይታ እንደምትኖር እንጂ ከወንድ ጓደኛዋ ጋር እንደምትኖር ተናግራ እንደማታውቅ፣ ይህም ነገር መስመር ከያዘ በኋላ የማሳወቅ ባህሪዋ ቀድሞም አብሯት የነበረ መሆኑን ይገልጻል። ሰብለና ጓደኛዋ ለምን ያህል ጊዜ በጓደኝነት እንደቆዩ እንደማያውቁ የሚናገሩ ያይቆም ህይወቷ ካለፈ ከአስር ቀን በኋላ አንድ ጓደኛዋ ከዚህ ቀደም ድብደባ እንደፈጸመባት ይህንንም አጫውታት እንደነበር መናገሯን ይገልጻል። ያይቆብ ንጉሴ ሴቶች ላይ የሚደርሱ ጥቃቶች እድሜ፣ ኢኮኖሚ፣ የትምህርት ደረጃ እንደማይወስንም፣ ጥቃት በማንኛውም ሴት ላይ የሚደርስ መሆኑን መታወቅ እንዳለበት በእህቱ ላይ የደረሰው ጥቃት በዋቢነት ይጠቅሳል። ጥቃት ቀስ እያለ እንደሚያድግ በአንድ ጊዜ ወደ ግድያ ሊደርስ ይችላል ብሎ እንደማያምን የሚናገረው ያይቆም ሌሎች ሴቶች ከአጋራቸው በኩል የሚሰነዘሩ የማናቸውንም ጥቃት ባስተዋሉ ጊዜ ለሚመለከታቸው አካላት ቤተሰብን ጨምሮ ማሳወቅ አለባቸው ይላል። በሐዘን በተሞላ ልቡ ሰብለ እናትና አባት የምትጦር ለታናናሾቿ አርአያ የነበረች ሴት ነበረችም የሚለው ያይቆብ ለቤተሰቧ ስኬት ተምሳሌት እንደሆነችም ይጠቅሳል። የህግ ባለሙያ ሴቶች ማህበር የሚዲያና ኮሙኒኬሽን አማካሪም ጥቃቱን ያደረሰው ግለሰብ በፖሊስ ቁጥጥር ስር ውሎ ጉዳዩ በፍርድ ቤት መያዙንም ገልጻለች። እሷ ላትመለስ ወደዛኛው ዓለም ሄዳለች። የሌሎች ሴቶች ዋስትናስ ምን ይሆን? ሴቶች በሰላም ወጥተው በሰላም እንዲገቡ የመንግስትስ ሚና ምንድነው? የኢትዮጵያ የህግና ባለሙያ ሴቶች ማህበርም ማክሰኞ ጥር 24 ቀን 2014 ዓ.ም ምረት በተፈጸመው አሰቃቂ ጥቃት በእሳት ተቃጥላ ህይወቱ ያለፈውን ሰብለ ንጉሴን የሚዘክር ስነ ስርዓት አዘጋጅተው ነበር። በዚህ የሻማ ማብራት ዝግጅት ላይ ቤተሰቦቿም፣ የስራ ባልደረቦቿም፣ የሲቪክ ማህበር አመራርና ኃላፊዎች መገኘታቸው ታውቋል። የሻማ ማብራት ስነ ስርዓት ማዘጋጀት ያስፈለገበት ምክንያት ስታስረዳም አንድም ጉዳዩ ትኩረት እንዲሰጠው ለማድረግ ሰዎችም ስለ ፍትህ መጮህ ካለባቸው እንደዚህ አይነት ፕሮግራሞችን ማዘጋጀት አስፈላጊ በመሆኑና ቤተሰቦቿም ከጎናቸው መሆናቸውን ለማሳየት ነው ብላለች። ከዚህ በፊት ሰብለ የደረሰባት ጥቃት እንጂ ማናት በሚል በአግባቡ አለመነገሩን አስታውሳም እርሷን ለመዘከር ያለመም እንደሆነ ገልጻለች። በሴቶች ላይ የተለያዩ አይነት ጥቃቶች ሲደርሱ በመገናኛ ብዙሃን እንደሚሰማም እንዲሁም ወደ ህግ ባለሙያዎች ሴቶች ማህበር እንደሚመጡ አስታውሳም በአሁኑ ወቅትም ከትግራይ ክልል ውጭ በሁሉም የሀገሪቱ ክልሎች ቢሮ ከፍተው እንደሚንቀሳቀሱ አስታውቃለች። ይህ የቤት ውስጥ ጥቃት አካላዊ ጥቃት ብቻ ሳይሆን በርካታ መልክ እንዳለው የምታስረዳው ተንሳኤ ጥቃቱ በቅርብ ሰዎች የሚደርስ እንደሆነና ጥቃቶቹ እንዲቀንሱ በተለይም እንዲህ አይነት አሰቃቂ ጥቃቶች እንዳይፈጸሙ ለማድረግ አጥቂዎቹን ማሰብ እንደሚያስፈልግ ትናገራለች። ለዚህም የማህበረሰቡ ግንዛቤ ማስፋት ለመለወጥ በማህበረሰቡ በኩል የተለያዩ ተግባራትን እያከናወኑ መሆናቸውን በመጥቀስ ጉዳዩ የሚመለከታቸው ሌሎች ማህበራትም ሊሳተፉበት እንደሚገባ ትገልጻለች። በማህበረሰቡም ቢሆን ልጆቹን የሚያሳድግበት ስነ ልቦና እንዲሁም የሃይማኖት ተቋማትና የህግ አካላት በየፊናቸው መስራት እንደሚኖርባቸው አጥብቃ ትናገራለች። ጥቃት ፈጻሚዎች በህግ ቁጥጥር ስር ከዋሉም በኋላ አስተማሪ የሆነ ቅጣት እንዲሰጥ በማድረግ ሌላው ትኩረት የሚገባው ነገር መሆኑን የምትገልጸው ትንሳኤ የሴቶች ጥቃት የሰብአዊ መብት ጥሰት ከመሆኑ አኳያም ለመብት መከበር በሴቶች ላይ የሚሰሩ ማህበራትም በጋራ መስራት እንደሚገባቸው ገልጻለች። ዛሬ ሰብለ በህይወት የለችም። ነገ ግን ብዙ ሰብሎች እንደዚህ አይነት ጥቃት እንዳይፈጸምባቸው የሚመለከታቸው አካላት ትኩረት እንዲሰጡ እንጠይቃለን። የዝግጅት ክፍላችንም ለቤተሰቦቿ፣ ለወዳጅ ዘመዶቿ መጽናናቱን ለሷም እረፍተ ገነትን እየተመኘን የዛሬ ፕሮግራማችን በዚህ ጠቀለልን።